ማሳም ራስን ምሳም እኔ መንጠብ እስኪ ዛሬ ደግሞ እኔ መረብኝ እና አንተ ነው የምንጠብቀው ሁለታችንም ነው ዳቦ አለ ዳቦ ገዝተን አስለን እረስቼ መጣሁ አልከኝ ዳቦ የለም ዳቦ አልቋል እንግዲህ እስኪ ዛሬ እንኳን ተረኛውን እንጂ ሁልጊዜ ሰርቼ ስላለሁ ዛሬ ስትሰርተ ደግሞ አሳየ ተራውላንተ ቁጭ ብዬ እየጠበቅኩ ነው። ሁልጊዜ ሪሞት በአንተ ነው እንደ የሚያምረው። ሪሞት ይዘ ሪሞት ስታገላብጥ ነው ማየ ወይ ኮምፒውተር ላይ ቁጭ ስትል ለማየ እና ደግሞ የኔንም ተራ ሰርቼ ብዬ መጥቼ ማድቤትም ገብቼ እንዴት ይሆናል እስኪ ደግሞ ይኸው የኔንም ትንድካም ማለት ነው። አንድ ቀን አንተ 15 ቀን ሙሉ ቤት ቁጭ ስትል ታዲያ ድሮ ያለመድ ነው። ዛሬ ምን መጣ? ዛሬ አንዳንድ ጊዜ ማየት ጥሩ ነው። ለምን እንትን ይሆናል፣ መተዛዘን ይመጣል። ሁለታችን ተጋግዘን ስንሰራ ሁሉ ነገር ይጣፍጣል። ዳቦ የለ ስሮና ደስተና ብዬ ሄረስታ መጣ። ይህ ችግር አለ ነግሬ ያለ ፕሮሲጀር ስጭኝ እና ሰራ ከሞከርከው ትችላለ የምችለው እንቁላል እና ጥብስ ነገር ብቻ ነው። Yeah.
ማሽን ማርች መስሎት ነው። እዚህ ነበር እንደ ሽማግሌ ገብቼበታለሁ። የስንቱን ትዳር በትነዋል።
ደስ አይልሽ? ኮሮና ጋር ለምን በሞቁ አጣጥላን ደግሞ የስንቱን ትዳር በት ነው ይሁን ኮሮና የሚባል እከካ እንደዚህ ጥቃኝ እኮ ይል አድብተው ባላሰብ ነው ሻት እኮ ነው በቃ። አንቺ ሮዚ በርበሬ የት ነው ያለው? ከዚህ አውጣነ ባክን ፈጣሪ እንዲህ ቤት ውስጥ ተመቸም እንዲያግተ እንደ ከብት ይታውለ ለማይፈይ ስራ ተከምራ ሶፋ ላይ ተጠብቀኛለች። አብራ ረው ድሮ ነው እንቀባረሬ ነው ሀገር የለየ ነው እኮ አንድ እንኮረና ግን ገላግለን ባክል ፈጣሪ በቃችሁ በላል። ወንዱም ሴቱንም አንድ ላይ ዘምዘፈ ስታወሩ በቃ ወንዱም እንደ ሴት መስሎ ታያችሁ እኮ ረባታሪ ያረ ሌላ ስንት ነገር ማንሳት እየቻልክ እንዴት ይሄ ያቀታል? እንዴት 3 ሳምንት ሙሉ ቤት ዘብዘፈ ነው እንዴ? መቅባቻ የሴቱን መቅባቻ ታረግናለ? ስለዚህ በቃ ሱማሬ ደግሞ ለየለ ተፈል በልኩዶ ትንዋል የሚባል you
ብዙ ቦታስታ እኔ እንደማሰው ማይተማስ ሰዳ አይ ባካሪ እና ከምሰው ስካውኒ ስንት ቤት ተበታት ነው? ወወተን ገስተን በት ይመረመረው የት ፋሲካ ነው ካሉ አንድ ሳምንት ምክንያት አለ ነው ወጣ ደሞ ይባዛ የኮሮና መጣጣቸው በቃ ሰው እንዳለ ቤት ውስጥ አጭቀው በቃ ታረ ምን ነው እንደሀገር የህዝብ ነው ያልኩ ደሞ ኮሮና አለ ወደኛ ሲተባለች እንዴት ተቀያየረችው እንደስስ ሊሄረው ሰውማ እንዴት ሆኖ ነው ሊሄረው ትዳር ሆኖ እዚህ ታም መዳናን ታገዳደ እንተኛን በጣም በርካታ ሰው ትልቅ ወሲቶች ትልቅ መደብ ደርሶበታል። በርካታ ወንድ ልጅ ተዋርቆ ነው ንጹህ ከናቸው ሊሆኑ ማጀት ገባና ሞዘው ትከፍትና ያሉ አሳደጉኝ። በቃ አሁን ራሴን እኮ አንድ ቀን እንኳን ምግብ ሰርቶ መብላት ማልችል ሽባ አይደለም። መጸለይ ብቻ ነው የሚያዋጣው። መጸለይ ነው የሚያዋጣው። አቦ
አድማስ ቲዩብ በአድማስ እስካ አድማስ አድማስ ቲዩብን ሰብስክራይብ ላይክ ኮሜንት አድርጉ ሁሉ ግዜ ባዳዲስ መረጃዎችና ጠንካራ ባሳቦች ወደ እናንተ እንቀርባለን በአድማስ እስካ አድማስ